አሁን በዚህ ሰዓት የሰራው ጌታ እግዚአብሔር አምላክ እንደዚህ ይለኛል ብቻሽን አይደለሽም አለሁኝ ይለኛል ብቻህን አይደለህም አለሁኝ ይልሃል ስለለለለለለለለለ ዛሬ አሁን ከናንተ ላይ መርዝ መውጣት ይጀምራል አሜን ጆቲነሱ አይን ይጨፈን አይን ይጨፈን ዛሬ መጨረሻዬ ነው በሉስቲ አይሰማኝም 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 ሚያስታውካቸውን አውጡልኝ መርዝ ውስጥ የተቀመጠ አውጡልኝ ቶሎ ቶሎ የእግዚአብሔር መንፈስ እጅ ያሳየኛል እጅ አፋቸው ውስጥ ይገባ ነው ማየው አፋቸው ውስጥ እየገባ መርዝ ያለባቸው ናቸው ዛሬ የሚወጡት መርዝ ማንኛው መርዝ ከዚህና ከዛ የተነሳ በሽተኛ የተባሉ የበረም ስሙኝ አገልግሎት በረም ስሙ መርዝ መርዝ የሚያሳውካቸው የሚያሳውካቸው መዳኛ ያጡ ብቸኞች የሆኑ ብዙ አይነት ቫይረስ ብዙ አይነት በሽታ ብዙ አይነት መተሳሰር ውስጣቸው የገባ አሁን በኢየሱስ ስም ካንሰር ካንሰር ጠጠር እጢ የደም በሽታ ወጣ በኢየሱስ ስም በጌታ በኢየሱስ ስም በሉ እጃችሁን ሆዳችሁ ላይ ጫኑ መውለድ ማይችሉ ሊያገቡ ፍርሃት ያለባቸው ቢያገቡም ያልወለዱ የሚገላበጥ እጢ የድንጋይ ድግምት በኢየሱስ ማንኛውም በሽታ ገብቶ የሚያስጨንቃቸው አሁን እንደ ጎርፍ ይወጣሉ እንደ ጎርፍ በደንብ ስሙኝ ዛሬ የሚወጡት በሽታ ነፃ የሚባሉ ናቸው ዛሬ ጌታ ኢየሱስ ነፃ የሚያወጣው ከበሽታ ጋር የተያዙ ናቸው እጆደ ላይ ነሳ የተበከለ ደም ልቅ በሬሳ ሳጥን በአፈር መስተፋቅር ገብቶ ማህፀናቸው እንዲበላሽ ያደረገ የጀመሩት ስራ ሁሉ እንዲበላሽ የተደረገባቸው የሚያለቅሱ እርዳኝ አምላኬ ሆይ እያሉ የሚጮሁ ሰው የሌላቸው አሁን በኢየሱስ ቶሎ አውጡልኝ ወንበሩ በሚወድቁበት ቦታ ማንኛውም ቫይረስ ማንኛውም በሽታ ይውላችሁ እንዲህ ነው ማየው ሰውነት ውስጥ ያሉ በሽታዎች ማንኛውም ማንኛውም ይው እየተናገርኩ ነው ከጉንፋን ጀምሮ እንዲህ አይነት ችግር ያለ በኢየሱስ ስም አሁን ይቆማል አሜን ይውላችሁ ተመልከቱ መናድ ሲጀምር ስሙ
የገባ በሽታ በጆሮዬ እንዲሰማለሁ አሳምነናቸው ማህፀን ደፍነን አሳምነናቸው ካንሰር አስገብተን አሳምነናቸው ይያለ ያለ አሁን የሚወድቁትን ሰው አጠገባቸው ያሉ ሰዎች አንሱ መዳኒት ህመም የራስ ህመም የሰውነት ህመም በኢየሱስ ክርስቶስ ስም አሁን አቋረጥኩኝ አሁን በኢየሱስ ስም አቋረጥኩኝ ማንኛውም መልኩን ሊለውጥ የተዘጋጀ በሽታ በኢየሱስ ስም ከሰውነታችሁ ፈንቅሎ ይውጣ ሊያሳፍራችሁ አንገት ሊያስደፋችሁ ነፍሳችሁን ሊያጠፋ ይወጣ በሽታ አሁን ያቀለሸለሸ ያለ አሁን ያመላለሰ ያለ ለቀቅነውጣ ያው አሁን እንደዚህ ያለው ምን ያለው መሰላችሁ ይሄ በቀኝ በኩል ምንቀሳቀስ በቀኝና በግራ በኩል ምንቀሳቀስ ለኩላሊት ያለበት ቦታ ላይ የሚንቀሳቀስ አታክ ለማድረግ የተዘጋጀ የጨለማ ስራ ያለው መሬት ላይ ለመጣል አልጋ ላይ ለመጣል ወደቀ የታል አውሊያ ውቃቢ ቃልቻ ደብተራ መንከራተት መስፋቅር እንቅፋት ጭንቀት የተደበቀ በሽታ አሁን እግዚአብሔር እሳት ይውደቅበት አሁን እግዚአብሔር እሳት ይውደቅበት አሜን አሁን እግዚአብሔር እሳት ይውደቅበት አሜን አሁን እግዚአብሔር እሳት ይውደቅበት አሜን አሁን ልብ ላይ ጉሮሮ ላይ የሚመላለስ አሁን ማስታወክ ይጀምራሉ አሜን የስም ድግምቶች ዘራችሁ ስማችሁ የተወለድ ቀናችሁ እየተዘበራረቀ እየተጻፈ ከግራ ወደ ቀኝ እየተጻፈ ከቀኝ ወደ ግራ እየተደረገ የተደበቀ የተቋጠረ የታሰረ የተጣለ ለቅ በኢየሱስ ለቅ በኢየሱስ ክርስቶስ ለቅ በኢየሱስ ክርስቶስ በኢየሱስ ክርስቶስ በኢየሱስ ክርስቶስ አግዟት በኢየሱስ ክርስቶስ በኢየሱስ ክርስቶስ የሴቶች ፓንት ላይ የተደገመ የሴቶች ጡት መያዣ ላይ ተደግሞ መንከራተት የሆነባቸው ከአንድ ወንድ ከዳ ሚንከራተቱ አሁን በኢየሱስ አቋረጥኩት ይሰበሪ የተደገመ የወንዶች ፓንት ላይ የወንዶች ከረባት ላይ የወንዶች ሸሚዝ ላይ ጸጉር እየተቆረጠ የሚደገም አሁን በኢየሱስ ክርስቶስ ይሰበሪ የአረብ ሀገር ድግምት የተለያዩ ዘሮች ነን የሚል የእባብ ዘሮች ነን የሚል የጅብ ዘሮች ነን የሚል የቡታ ዘሮች ነን የሚል ስም ያወጣ የሚሟርት አሁን በኢየሱስ ስም ይሰበር ሽለለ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 ለ
ይሰበሪ። የትኛው መድኃኒት እናንተ ላይ የተሰራ መድኃኒት፣ ሰውነታችሁ ላይ የተሰራ መድኃኒት እናንተ ሳታውቁት በእናት በአባቶቻችሁ በዘር ማንዘሮቻችሁ የተጻፈ የተሰራ መድኃኒት፣ ወደ ሰውነታችሁ የገባ መድኃኒት፣ ባህላዊ መድኃኒት ተብሎ የገባ፣ ዘመናዊ ተብሎ የገባ፣ በሎሚ የገባ፣ በልብሶች የገባ፣ በሚጣል የገባ፣ በሚረገጥ የገባ ይሰበራሁን በኢየሱስም፣ ይሰበራሁን በኢየሱስም፣ ይሰበራሁን በኢየሱስም፣ ይሰበራሁን በኢየሱስም፣ ይሰበራሁን በኢየሱስም። ይሰበሪ። አስመሳይ መንፈስ ጣቶቻችሁን በመጠቀም ሰውነታችሁን በመጠቀም ስጋችሁ ላይ የተለያዩ ምልክቶች እያደረገ የሚሰራ እርኩስ መንፈስ፣ የማትፈልጉትን የሚያስደርግ፣ ኢኮኖሚያችሁን የሚያበላሽ፣ ትዳራችሁን የሚያበላሽ፣ እጮኝነታችሁን የሚያበላሽ፣ ያሰባችሁትን የሚያበላሽ ዩ ሃቭ ቱ ፋይት። አሁን በኢየሱስ ስም ይሰበር። በይ በይ፣ ድገሚና አውጡልኝ። ይኸው እዛ ይሰበር በይ፣ ይሰበር በይ። እስቲ የትኛውን በሽታ በሉ እስቲ ከሰውነቴ ላይ አስወግዳለሁ። የትኛውን ሟርት በሉ እስቲ ከሰውነቴ ላይ አስወግዳለሁ። ከኢኮኖሚዬ ላይ አስወግዳለሁ። በኢየሱስም አስወግዳለሁ። በኢየሱስም አስወግዳለሁ። በኢየሱስም አስወግዳለሁ። በኢየሱስም አስወግዳለሁ። በኢየሱስም አስወግዳለሁ። በኢየሱስም አስወግዳለሁ። ይሄ አስወግዳለሁ። አውጪው ቶሎ ቶሎ ወንጌላዊት። አስወግዳለሁ። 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 ጆቺ ነሶ ደላይ ጆደላይ ጭንቅላታችሁን ያዙ። ያለ ስሜ በሉ አይሰማኝም። ያለ መንገዴ ችግሮች እንዲመጡ፣ ወጀቦች እንዲመጡ፣ ነውጦች እንዲመጡ በእኔ ሕይወት ከቀን ለሊት የተሟረተ አሁን ይሰበር። የመጨረሻ አይሰማኝም፣ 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 አይሰማኝም። ያው በጣም የሚገርማችሁ በጣም የሚገርማችሁ ኪንታሮት የሚያመጣ ጋንንት በጣም ይገርማል። ኪንታሮት የሚያመጣ ጋንንት አለ። ኪንታሮት የሚያመጣ ጋንንት በጣም ይገርማል። ሊወጣ ነው። እሱና ስማችሁን ከግራ ወደ ቀኝ ከቀኝ ወደ ግራ እያዘበራረቁ ሕይወታችሁ እንዲዘበራረቅ የሚሟርቱ ድንጋይ እኩለ ሌሊት ሄደው የሚለቅሙ ሰው ከመሽናቱ በፊት እያሉ በማለዳ ተነስተው የሚለቅሙ በራችሁ ላይ እዳሪ፣ በራችሁ ላይ እንስሳ፣ በራችሁ ላይ የሚቆረጥ የሞተ እንስሳ፣ አይጥ፣ ድመት፣ ስጋ አይታችሁ የማታውቁት ነገር፣ የሰው እዳሪ፣ የተጻፉ ስሞች፣ ትብትቦች፣ ገመዶች፣ የተለያዩ ቀለምና ቆዳ ያላቸው የተለያዩ ጽሑፎች አሁን በኢየሱስ ስም ይሰበር ከላያችሁ ላይ ያላችሁ። አሁን ይህን ጸልዬ ከሸኘኋችሁ በኋላ ያው እግዚአብሔር ማንም አያስቆማችሁ። እጆቻችሁን አንሱ፣ እጆቻችሁን አንሱ። ከኔ ጋር በሉ ትብታብ በሉ እስቲ ድገሙ። ሟርት በእኔ ላይ አይሰራም።